እንግዲህ ሀገር በቀል የቴክኖሎጂ ኩባንያ በኢትዮጵያ የጀመረችውን የዲጂታል ኢኮኖሚ የመገንባት ሂደት በማገዝ በኩል ሰፊ አስተዋጽኦ ሊኖረው በሚችል ደረጃ ተመስርቷል። ስለ እሱ ልናጋራቸው ነው መረጃውን። እውነት ነው እንግዲህ መቀመጫውን በኢትዮጵያ ያደረገ ኢቴክ የተሰኘ ሀገር በቀል የቴክኖሎጂ ኩባንያ ነው የተመሰረተው። በተለይ የሀገሪቱ የጀመረችውን የዲጂታል ኢኮኖሚ የመገንባት ሂደት በማገዝ በኩል ኩባንያው ያለው አስተዋጽኦ ከፍተኛ እንደሆነም ተነግሮለታል። በተለይ ደግሞ ሌሎችም የተቋቋሙ ለሀገር ኢኮኖሚ አስተዋጽኦ እንዲያደርጉ በትኩረት ሊሰራ እንደሚገባም ነው የተነሳው። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዲሬክተር ዶክተር ሹመቴ ግዛው በዚህ ወቅት እንግዲህ የኩባንያው መመስረት ኤጀንሲው የሚሰራውን የሳይበር ደህንነት የማስጠበቅ ስራ የሚያግዝ ስለመሆኑ አንስተዋል። የኩባንያው መመስረት ከኢትዮጵያ ከፍተኛ የትምህርት ተቋማት ተመርቀው በተለያዩ የሀገራችን አካባቢዎችም አቅንተው ለቀሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዘርፉ የድርሻውን አስተዋጽኦ ለማበርከት ሰፊ እድልም እንዳለው ተነስቷል። እውነት ነው እንግዲህ ኢቴክ በሚል የተመሰረተው ኩባንያ መቀመጫውን ኢትዮጵያ ቢያደርግም ዓለም አቀፋዊ ተደራሽነትን አንግቦ የተመሰረተ የቴክኖሎጂ ድርጅት ስለመሆኑም ነው እየተነሳ የሚገኘው። ይህ ጉዳይ ያው አዲስ ይመስላል እና በተለይ ምን ላይ ትኩረት ያደረገ ነው የሚለውን ጉዳይ መረጃ እንዲሰጡን እዚህ ስቱዲዮችን እንግዳ ጋብዘናል። የኢቴክ ኩባንያ ዋና ስራ አስፈጻሚ የሆኑትን አቶ ሽመልስ ገብረ መድህንን ነው እንግዳ አድርገን እዚህ ስቱዲዮችን የጋበዝ ነው። ለጊዜው እናመሰግናለን። እዚህ በጣም እናመሰግናለን። ከአድዋ ወደ ቴክኖሎጂ ተመልሰናል። ያው አስተሳሰብን ደግሞ ያ ቴክኖሎጂ ለኢኮኖሚው አድገት ደግሞ ያስፈልጋታል። ተራማጅ የሆኑ አስተሳሰቦች በየጊዜው መምጣታቸው አስፈላጊ ነው። እውነት ነው። እንግዲህ ኢቴክ ምንድን ነው ከሚለው ብንጀምር እችኛዋን ጽንሰ ሀሳብ በደንብ ማብራሪያ ይሰጡልን እና ወደ ሌሎች ጥያቄዎች እንሄዳለን። እሺ፣ በጣም አመሰግናለሁ። በመጀመሪያ ኢቴክ አክሲዮን ማህበር አክቹዋሊ ስሙን ስንሰጥ ቴክ ቴክኖሎጂ ነው ሪፕሬዘንት የሚያደርገው። ኢዋ ግን ሶስት መሰረታዊ ጉዳዮች ላይ ፎከስ ታደርጋለች፣ ወይም ተቋማችን የተቋቋመበትን መሰረት ብለን የምንጠራቸው ሶስት መሰረታዊ ጉዳዮችን የያዘ ነው። በእንግሊዝኛው ኢቲካል ኢትዮጵያን ኢንድ ቱ ኢንድ የሚል ሶስት ጉዳዮችን የያዘ ነው። ያ ማለት የመጀመሪያው ኢቲካል የሚለው ግብረ ገባዊነትን ነው። በቴክኖሎጂው ዘርፍ ባለን አሰስመንት ግብረ ገባዊነት ይጎላል። በቴክኖሎጂ ዘርፍ ቢዝነስ እንሰራለን ብለን ስንነሳ ግብረ ገባዊነት ካልታጀበበት ሶሉሽኑ ወይም ሰርቪሱ እጅግ በጣም ፈታኝ ይሆናል። በተለይ እንደ ሀገር ኢትዮጵያን ስናስባት የራሷ የሆነ መገለጫ ያላት ሀገር፣ የራሷ የሆነ እሴት ያላት ሀገር ናት። ይችን ሀገር ስናስባት ቴክኖሎጂውን ዓለም አሁን በደረሰበት በተለይ አራተኛው አብዮት ላይ ነው ያለ ነው። በዚህ አራተኛው የኢንዱስትሪ አብዮት ውስጥ አዳዲስ የቴክኖሎጂ ፈጠራዎች ይመጣሉ። እነዚህ የቴክኖሎጂ ፈጠራዎችን ለቴክኖሎጂ ቅርብ ነን በሚል ያለምንም ሞዲፊኬሽን ነው የምንጠቀማቸው፣ ወደዚህ ሀገር የምናመጣቸው። እነዚህን ግን ስናመጣ ኢትዮጵያዊነትን አላብሰን ካላመጣን፣ ሀገርን በሚጠብቅ መንገድ ካላመጣን፣ ትውልዱን በሚያንጽ መንገድ ካላመጣን ይሄ ግብረ ገባዊነትን ሊያሳጣን ይችላል። ስለዚህ ኢቴክ እንደ ተቋም ሲቋቋም ኢቲካል ሰርቪስ ፕሮቫይድ አደርጋለሁ ብሎ ሲል ግብረ ገባ የሆነ ሰርቪስ አገልግሎት በመስጠት ይህን ቴክኖሎጂ አገርን በሚያንጽ መንገድ መጠቀም አለበት የሚል መሰረት ነው አንደኛው። ሁለተኛው ኢትዮጵያውያን የሚል ነው። ኢትዮጵያውያን እንደምታውቁት በተለይ በቴክኖሎጂ ዘርፍ ላይ ያሉ ባለሙያዎች ከፍተኛ ውጤት አምጥተው ጥሩ አቅም ያላቸው ባለሙያዎች ሀገር ውስጥ የሉ። ምክንያቱም ዘርፉ በጣም በፍጥነት ውስጥ ያለ ወይም ዳይናሚክ በምንልበት ሌቭል ላይ ያለ ነው። በጣም እድገት ላይ ያለ ነው። ዘርፉ እጅግ በጣም ከፋይም ነው። አገራችን ስንመለከት ዘርፉ ላይ ትንሽ ወደ ኋላ ቀርተናል። ኦልሞስት ከኋላዎቹ ተርታነን ማለት ይቻላል። ስለዚህ በዚህ ዘርፍ ላይ ጥሩ እውቀትና አቅም ያላቸው ኢትዮጵያውያን የዓለማችን ትልልቅ ኩባንያዎች ውስጥ ተቀጥረው ነው የሚኖሩት። አውሮፓና አሜሪካ ውስጥ ያሉ ኢትዮጵያውያን በተለይ በቴክኖሎጂ ዘርፍ እንግዲህ ያለፉት 20 ዓመታትን ኢቫሉዌት ብናደርግ ኢትዮጵያ 80% የሚሆነውን ያስተማረቻቸውን ባለሙያዎችን አታለች። በዚህ ሰዓት አታለች ማለት ከሀገር ውጭ ነው እያገለገሉ ያሉት። ለምን? ይሄ ገንዘቡን ጉዳይ አለ፣ ተጨማሪ የትምህርት እድልን ፍለጋ አለ። ቴክኖሎጂው በባህሪው በጣም ዳይናሚክ ስለሆነ፣ ተቀያያሪ ስለሆነ በትምህርት ሂደት ውስጥ ፍሰት ውስጥ ከሌለን ሉዝ እናደርጋለን፣ ሞመንቱምን እናጣለን። ያን ሞመንተም ላለማጣት እነዚህ አይነት ትልልቅ ተቋማት ውስጥ ተቀጥረው ለመስራት ይመርጣሉ ባለሙያዎች። ስለዚህ ሀገርን ጥለው ሄደዋል። በተቃራኒው ደግሞ ሀገራችንን በቴክኖሎጂ ዘርፍ እናሻግራለን እያል ደጋገምን እናወራለን። ባለሙያው ሳይኖር ሀገር ልናሻግር አንችልም። ስለዚህ ኢትዮጵያውያን የሚለውን ሀሳብ ያነሳ ነው። ምንድን ነው ኢትዮጵያ ሀገራችን በቴክኖሎጂ ዘርፍ ወደ መሪው ሚና መምጣት የምትችለው ኢትዮጵያውያን ስትችል ነው። አዳዲሱን ትውልድ አስተምረን
እያበቃን ጥሩ ደረጃ ሲደርሱ አገር ለቀው የሚወጡ ከሆነ አገራችንን መሪ ማድረግ አንችልም በቴክኖሎጂ ዘርፍ። ስለዚህ መሪ ማድረግ ከፈለግን የአገርን ስራ መስራት የምንችለው በኢትዮጵያውያን ስለሆነ ኢትዮጵያውያን የሚለውን ሁለተኛውን ፒላር መርጠናል። ሶስተኛውና ሌላኛው ጉዳይ ቴክኖሎጂ በባህሪው ኢንድ ቱ ኢንድ ያለው ወይም ምሉእነት የምንለው ቴክኖሎጂ በባህሪው ዝም ብለን ስንገመግመው ብቻችንን አንድ አገር ላይ ለውጥ እናመጣለን ማለት በጣም ከባድ ነው። ቢኮዝ ቴክኖሎጂ በጣም ሰፊ ነው። በተለይ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂውን ስናይ ዘርፈ ብዙ በመሆኑ አንደኛው ዘርፍ ለሌላኛው ግብዓት በመስጠት ነው ውጤት ማምጣት የሚቻለው። ስለዚህ በአገራችን ግን ስንመለከት ስንገመግም የቴክኖሎጂ ተቋማት ምን ደረጃ ላይ ነው ያሉት የሚለውን ኢቫሉዌት ብናደርግ ብዙ ተቋማት የሉንም። ደፍረን ኩራት ተሰምቶን ልንመሰክርላቸው የምንችላቸው ተቋማት የሉንም። ምክንያቱም የመጡበት ሴታፕም ሊሆን ይችላል። አገራችን ከዚህ ቀደም በነበረችው የፖሊሲና ፕሮሲጀሮች ስንመለከት ብዙ የሚያስኬዱ የሚያሰሩ አልነበሩም። በዛ ምክንያት ትልልቅ ተቋማትን መፍጠር አልቻለም። እነዚህ ተቋማት ደግሞ ካልፈጠርን ሌሎች ዓለማት ላይ ያለውን ኤክስፒሪየንስ እዚህ ማምጣት አንችልም። አሁን አውሮፓ አሜሪካ ብትሄዱ አንዱ ስፔሲፊክ የቴክኖሎጂ ኤሪያ ላይ ስፔሻላይዝ የሚያደርግ አንድ ተቋም ይኖራል፣ ሌላኛው ላይ ደግሞ ሌላኛው ይኖራል። አንዱ ሌላኛው ግብዓት እየሆነ ነው ትልቅ ተቋማትን እየፈጠርን ወይም ትልልቅ ቴክኖሎጂዎችን እያመረትን ያለ ነው በአለም ደረጃ። ወደ ኢትዮጵያ ስንመጣ እንደዚህ አይነት ምህዳር ስለሌለ ኢቴክ ሲነሳ ይሄን ጉዳይ ከማን ወስዳለው ብሎ ሲያስብ የሚሰጠው አካል የለም። ስለዚህ ኢንድ ቱ ኢንድ ማሰብ አለብን፣ ሁሉንም ዘርፍ በማሰብ ቴክኖሎጂውን ማሳደግ አለብን የሚል ሐሳቤ ነው። ስለዚህ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂውን ለማሳደግ ምሉእነት በተመላው መንገድ ሶፍትዌር ዴቨሎፕመንቱንም ሳይበር ሴኩሪቲውንም ኢንፍራስትራክቸር ዴቨሎፕመንቱንም ኢቭን ሃርድዌር ዴቨሎፕመንቱንም ማምረቱንም ጨምሮ ማሰብ አለብን። ስለዚህ ወደ 11 ቢዝነስ ላይኖችን አጠናንና በኋላ ነው ሬዲዩስ ያደረግነው። ስለዚህ በምሉእነት ማሰብ ለማሻገር እድል ይሰጣናል በሚል ነው። ስለዚህ ኢቴክ የሚለው ካምፓኒ ኢቲካል ኤንድ ቱ ኤንድ ኢትዮጵያ የሚል መሰረታዊ ፒላሮችን ይዞ የተመሰረተ በቴክኖሎጂ ላይ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ላይ መሰረት አድርጎ የሚሰራ ኢትዮጵያዊ ተቋም ነው ማለት ነው። አዎ በጣም ደስ ይላል። ከገለጻ በመነሳት እኔ ራሱ በጣም ለማየት የመጓጓት ስሜት አድሮብኛል። እንደው ከዚሁ ጋር ተያይዞ በተለይ ኢትዮጵያ ለምታካሄደው የዲጂታል ኢኮኖሚ ግንባታ ከቴክኖሎጂ ጋር የተገናኘም ስለሆነ ኩባንያው ምን ያህል ድጋፍ ያደርጋል? ምን ምን ስራዎች ላይ ነው የሚሳተፈው? እሺ አመሰግናለሁ። እዚህ ጋም የምናስተውለው ዲጂታል ኢትዮጵያ 2025 ተብሎ የወጣው የመንግስት ማዕቀፍ በግልጽ የሚያስቀምጣቸው ክፍተቶች አሉ። እንደ አገር ያስተዋላቸው ኢቫሉዌት አድርጎ በኋላ ያ ዶክመንት ላይ የተገለጹ አራት መሰረታዊ ክፍተቶች አሉ እንደ አገር። አንደኛውና ዋነኛው መሰረተ ልማት ግንባታ ነው። መሰረተ ልማት ወይም ኢንፍራስትራክቸር ዴቨሎፕመንት የምንለው ነው። እዛ ዘርፍ ላይ ዲጂታል ኢኮኖሚውን ማሳደግ ከፈለግን መሰረተ ልማት ላይ መስራት አለብን ይላል ያ ዶክመንት። መሰረተ ልማት የምንለው የቴሌኮም ዘርፉ ላይ ሊሆን ይችላል፣ የኮኔክቲቪቲው ላይ ሊሆን ይችላል። የአጠቃላይ የቴክኖሎጂውን ምህዳር በማስፋት ረገድ ግብዓት የሚሆኑ ኢንፍራስትራክቸር የምንላቸውን ማዘጋጀት ወይም ማከናወን የምንላቸውን ነው በአጠቃላይ የሚያጠቃልለው። ስለዚህ ኢቴክ ሲነሳ የተነሳው የአገር ክፍተት ምንድን ነው ከሚል አሰስመንት ስለሆነ ይሄኛው ኤሪያ ላይ ምን ሊሰራ ይችላል። ስለዚህ የመሰረተ ልማት ግንባታው ላይ ኢቴክ ተነሳና የቴሌኮም ኤንድ ኢንፍራስትራክቸር ቢዝነስ ላይን አንደኛው ድራይቭ አድርጎ ያወጣው ነው። ስለዚህ ኢቴክ ኢንፍራስትራክቸር ኤንድ ቴሌኮም ዘርፉ ላይ ኢንጌጅ አደርጋለሁ ወይም ኢንቮልቭ አደርጋለሁ ብሎ ሲያስብ አገራዊ ችግር እንዳለ ክፍተት እንዳለ በመረዳት ነው። ሁለተኛውና ሌላኛው ጉዳይ ከዚሁ ጋር ተያይዞ እዛም ዲጂታል ኢኮኖሚ ዶክመንት ላይ የሚያስቀምጣቸው ጉዳዮች ምንድን ናቸው? ግብዓት ምንላቸው ይሄ ቴክኖሎጂዎችን በማሳለጥ ረገድ ግብዓት ምንላቸው ጉዳዮች አሉ። ዋና ዋና ምንላቸው፣ ለምሳሌ የሰው ኃይል ግንባታ። በቴክኖሎጂ ዘርፍ ኢትዮጵያ የሰው ኃይል ግንባታ ላይ ክፍተት አላት ወይም ከሂውመን ካፒታል ላይ ክፍተት አላት ብሎ ያስቀምጣል ያ ዶክመንት ላይ። ቅድም ባልነው መሰረት ኢቴክ ደግሞ ሲነሳ መሰረት አድርጎ የተነሳው የሰው ኃይል ላይ ነው። ለረጅም ጊዜ በጣም እየተሸወድን ወይም ክፍተቶችን እየፈጠርን ያለ ነው የሰው ግንባታ ብለን የምንለው ወይም የሰው ኃይል ምርት ብለን የምናስበው አዳዲስ የዩኒቨርሲቲ ተማሪዎችን ወይም ኤሌመንተሪ ሃይ ስኩል ላይ ያሉ ተማሪዎችን አብቅቶ ለስራ ማብቃትን ብቻ ነው የምናስበው። ነገር ግን እኚህ ከበቁ በኋላ እንደውም አገርን መጥቀም በሚችሉበት ደረጃ ሲደርሱ አገር እየለቀቁ ነው ያሉት። ኢቴክ ግን ይሄን ጉዳይ በሪቨርስ ወይ ማየት አለበት የሚል ሐሳብ ነው ያመጣ ነው። አዲሱን ትውልድ ከማምጣት በዘለለ ይሄ መሰረታዊ ስራ ነው፣ ይሄ ይሰራበታል። ከዚህ በዘለለ ግን አገር እየለቀቁ የሚሄደው የተማረ ኤክስፒሪየንስድ የሆነውን ባለሙያ ደግሞ መያዝና ማምጣት
ወይም ባለበት ቦታ የሚያገለግልበትን እድል መፍጠር። ስለዚህ የሰው ኃይል ግን በሰው ኃይል ላይ ኮንትሪቢዩት ማድረግ ከፈለግን ውጪ ያሉ በውጪው ዓለም ላይ የተሰማሩ የዚህ ዘርፍ ባለሙያዎችን አገራቸውን የሚያገለግሉበት ቨርቹዋል የቴክኖሎጂ አገልግሎት ምህዳር መፍጠር የሚል ነው። ስለዚህ በሚሽኑ የሚያስቀምጠው በግልጽ ያለው እሱ ላይ አንድ ነገር እንዲጨምሩልኝ ነው። ምናልባት በውጭ የሚኖሩ ኢትዮጵያውያን ከጉግል ኩባንያ ጀምሮ እስከ ትላልቅ የዓለም አቀፍ የደህንነትና የስለላ ተቋማት ሳይቀር የሚሰሩ አሉ። እነሱ ወደ እናንተ ተቋም መጥተው እንዲቀላቀሉ በማድረግ ረገድ በምን አይነት መንገድ ነው ሊሳተፉ የሚችሉት? በጣም ጥሩ ጥያቄ። እንደምን ቀደምም እንዳነሳ ነው ይሄን ቴክኖሎጂ ዘርፍ ላይ በውጭ ያሉትን ባለሙያዎች እንጠቀማለን ስንል ዛሬ ተነስተን በዚህ ሰዓት ኢትዮጵያ እነ ጎግል ማይክሮሶፍት ኦር አማዞን የሚከፍለውን ክፍያ ከፍሎ አገራችን ውስጥ አንጥቶ ላያሰራ ይችላል። ነገር ግን በሚሽን ያስቀመጥ ነው በግብ ደረጃ በግልጽ በሚሽን ደረጃ ያስቀመጥ ነው ምንድን ነው ቦርደርለስ የሆነ ኢኮሲስተም መገንባት የሚል ነው። ወይም ምንድን ነው ድንበር ያልገደበው የባለሙያዎች ስነ ምህዳር መፍጠር። ይሄ መጀመሪያ ስራችን መሆን አለበት። ቴክኖሎጂ የሚሰጠን እድል አለ። ሁላችንም ባለንበት አገልግሎት የምንሰጥበት የቨርቹዋል ሰርቪስ የምንሰጥበት አሁን በኮቪድ ጊዜ እንኳን ብዙ የተማርነው ነገር አለ አይደል? ሚቲንጎቻችን በየቤታችን ስራዎቻችን በየቤታችን የምንሰራበትን እድል አግኝተናል። ልክ እንደዛ ሁሉ ኢቴክ ይሄን ሐሳብ ሲያስብ ባለሙያውን ሀገር ውስጥ በማምጣት ሳይሆን ባለበት ሆኖ ቨርቹዋሊ ስራ ተሰጥቶት ስራውን ዴሊቨር አድርጎ እሱንም የሚጠቅምበት አገሩንም የሚጠቅምበትን እድል ማመቻቸት። ስለዚህ ሚሽናችን ቦርደርለስ የሆነ ኢኮሲስተም መገንባት። ይሄ ኢኮሲስተም ስንገነባ ወይም ይሄን ምህዳር ስንገነባ ግን ኢቲካል የሆነ ቅድም እንዳልናችሁ በስነ ምግባር የታጀበውን አገልግሎት ከምሉእነት ጋር በማድረግ አገልግሎትና ሰርቪሱን በመስጠት መፍጠር አለብን የሚል ሳቤ ላይ ተመኘሁኝ። በጣም ሰዓት ኖሮን ብዙ ብናወራ ብዙ ማንሳት እንችል ነበር እና ግን እርግጠኛ ነኝ ያው ሀገር በቀል ድርጅት ነው፣ ትልቅ የሀገሪቱ ችግር ያለበትን ቦታ ለይቶ እየተንቀሳቀሰ ያለ ኩባንያ ነው እና በእርግጠኝነት በድጋሚ ተገናኝተን በሰፊው በዚህ ጉዳይ ላይ እናወራለን። ለዛሬ ግን በጣም አድርገን እናመሰግናለን። የኢቴክ ኩባንያ ዋና ስራ አስፈጻሚ አቶ ሽመልስ ገብረመድን ስለነበረን ቆይታ በድጋሚ አመሰግናለሁ። መልካም ቀን ይሁንልን።